እኚህ ክልል ለፊታችን ላይ የሚገኙት የዞናችን የፊት አመራሮች እንዴት አልፈው ነበር እዚህ የደረሱት የሚለውን ወደ ኋላ መለስ እናደርጋቸዋለን ዛሬ ይፈተናሉ girmatam baydu yabari yabari al samashi shindu yabari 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 kekelnu kekel aidellem ya arafa kutfo no kutfo aidellem yemilon na yale samamara yabari ejig betam temesetawal yabari ሽልማቱ እጅግ አጓጊ ነው ለየት ያለ ሽልማት ነው አያያዛቸው በጣም ይገርማል አቁታቃን ነው ባይት ሁላችሁም ታቆማላችሁ በዚህ ሚዛን ላይ አሁን እስካሁን ድረስ ባለው ጥሩ የሄደውን ክትፎ ነው የምንለየው እትዬ ባባ ለረጅም አመት ልምድ ያላቸው እናታችን ናቸው የሳቸውን ክትፎ በልቶ ያላደገ የለም አሸባልናን ኡልማን ፈያን አዲያለፋ አላህ መጀመሪያም አያያዛቸው ያስፈራ ነበር ራድ እያሳዩን ነው አቶ ቀድሩ የደበቁት ስጋ ነው የተገኘው የተፈለ ነው